سمي فكرو وداجو بالالو اغزابير بحارياو اسرائيل دانسا بكل تغلصو لني يتدرجلين نجر لما مسكر بزاريو كان قرب يالو لذي لا بقاني اغزابير مسغانين اقربالو لغيت استي عند سويا چمچو 2012 لاي حارياو اسرائيل غا جست هاوس جبتشي نبره بورقه صفه ياقربكوت كيسه وسط ينبرو طياقه يبيت طياقه نو مكنياتوم اسك 2012 درس ببيت كراي سنكراتت نبر اني ممر نبركو سبات بيت سب استدادرالو بتام شجر وسط نبركوين بمچرشام حارياو بيت تاغنياله علي بزي مسرت من ليهون يشلال بيي ستطبق 2013 لاي عند زمد ياغوتي يلجلج باغاطامي منغل لاي تگناኘን ل 15 عامت يحل يتلايين سو نو استي لجوچهننا بيتسبهن استواوقني بيت نهيد يلال ازاو يتكرايهوبت بيت يجو هيركوين ازا كايه بهالا يهن هولو بيتسب بزي دموز نو اندي متاستدادرو عليا او عالكوت ايهما ليهون ايچليم سلازي እኔ ሁለት ቤት ስላለኝ አንዱን ቤት ሰጥቻለሁ በነፃ ኖርበት አለኝ ለጌታ ጨብጨብ እስቲ ከዛ በኋላ እዛ ቤት ውስጥ እየኖርን ይያልን አሁን ደሞ በ2015 የቤት ማፍረስ ፕሮጀክት ተጀመረ ያ ብዙ ቤቶች ፈረሱ እኔ ያለሁት ወደ ሱሉልታ አካባቢ ነው እና ዙሪያዬን ያሉ ቤቶች በሙሉ ሲፈርሱ يا لجي ستاني يعني زمد بيت راسو لفرس اندهونا تنگرين باقات عمي يمجمري والجي متاچنا فكري ياتيش انك بيتون بفرس هلوم نگر بيدرق اني بيت غزال لالو والي چاندنة بسوست مليم بر راوتا تا بيت غزال چلي لگه تا چب چبوستي كزي وچي يمي دنك اي نگر بيتوست بيچاين نبرك ቤት ውስጥ ብቻዬን ነበርኩ ማለት ትዳር የለኝ ማለት አይደለም ልጆች የሉኝ ማለት አይደለም ልጆች አሉኝ ትዳር አለኝ እምነትን በሚመለከት ግን ብቻዬን ነበርኩ እኔ ወደ ኢየሱስ ቤት ነው መሄደው እነሱ ደግሞ ወደ ኦርቶዶክስ ለሚሄዱ ልጆች ህፃናት ሳይቀሩ ወደ ኦርቶዶክስ ለሚሄዱ ቤተሰቡ ለሁለት የተከፈለ ነበር እነሱ ጧት ጧት ነጠላቸውን ምናቸውን ለባብሰው ወደዛ ሲሄዱ እኔ ብቻዬን ቤት ውስጥ ቀራለሁና በረን ዘግቼ ወደ ጌታ ነበር መጸለየው እና ዛሬ ባሁኑ ሰዓት ላይ አራት ትልልቆቹ አራት ነን ሌሎቹ ጻናት ናቸው ከአራት ውስጥ ሶስቱ በጌታ ናቸው አንድ ነች የምትቀረን ማለት ለጌታ እስቲ አንድ ሰው ያጨበጭባል ባጋጣሚ እነዚህን ቤተሰቦቼ ልጆቹን ጭምር ዛሬ እዚህ መጥቻለሁኝ ቢቻል ለነሱ ጸሎት ቢደረግልኝ ጠይቃለሁ በተረፈ ለተደረገልኝ ነገር ጌታን አመስግኑልኝ ክብር ለእግዚአብሔር ይሁን ጌታን አመስግኑላችሁ ጉርሜ ምን አለ እስቲ እሳቸው ያሉ ያለው ገስታውስ አንተ ጋር 2012 ገቡ በገቡ ጊዜ ቤት ይኖራውታል ብለው ጸለይክላቸው ትንቢቱ ከመጣ በኋላ ከዛ በኋላ አንድ ሰው ቤት ሰጠኝ ወደ ቤቴ ድረስ ውስጄ ሲያይ ብዙ ልጆች አሉ የምንኖርበት ቤት ግን ትንሽ ነው ደሞዜንም ስነግረው አዘነና ቤት ሰጠኝ አንተ ግን ያልከው ቤት ትገዛላችሁ ነው እንጂ ቤት ይሰጣ ለጊዜው አይደለም ያልከው ከዛ ያንንም የተሰጠኝ ቤት ላይ ሊፈርስ እንደሆነ አዋጅ በሰማው ጊዜ ደነገጥኩኝ አንተ ተናገርከው ትንቢት ተፈጸመ ልጄ 1.3 ሚሊዮን ብር ቤት ገዛችልኝ ይላል ነው ልጆች አሉ እዚህ ጋር አሁን ኑ እስቲ እታለሁ ልጆች እታለሁ ኑ መቤት ኑ እዚህ ጋር ኑ ልጆች እስቲ ሲደስ ያለው ለጌታ ያጨበጭባል እስቲ እሰይ እንደነሽ ና እስቲ ትሽ ምርኳችሁ ተመለሰ ቤታችሁ ሙሉ ይሆናል ሚላጂዳ ኩራሴ ማሳኩራሴ ነትከ ማላኩራሴ ነትከ ከልጆች አንድ ተላበታ አይቀር ያው ይሳካልከ
ቤቴ ሙሉ ይሁን ያው ይሳካላችሁ ለጌታ ደስ ያለው ነው ያጨበጭባል ትዳር ሐዋርያ ስራ ዳንሳ ጋ ገስታውስ ገብቼ ምስት ባላቤት መልሰ ታገባታለ አልከኝ በወሩ ናሴ 14 13 ገስታውስ ገብቼ በወሩ መስከረም 13 ቀለበት ተደረግን ለጌታ አስገባቱ ዘንድ ከሰንተ መቆታ በኋላ በእግራችሁ ተነሳችሁ እግዚአብሔርን አመስግኑልኝ ሁላችሁም ባላስቸግራችሁ ይቁሙ እግዚአብሔር በእግሮቻችሁ ቆማችሁ ጌታን አክብሩልኝ ያለ ነው እስቲ አባንዲ ያለ እኮ ነው ሚስቱ ተፋቷ አልሬዲ 16 አመት ሆኗል አንተ ጋር የመጣው ምናልባት ሌላ ሚስት አገባ ካልከውም ለማጣራት ነው አንተ ጋር ሲመጣ እንደዚህ አልከው ሌላ ሚስት አታገባ ሚስት ራሷ ተመጣለች አልከው ከ16 አመት በኋላ እንደገና በወሩ በአንድ ወሩ ሱጸልዮልኝ በወሩ ተጋባነው ቀለበት ለጌታ አስቲ አቀምጥም እስቲ 16 አመት ከተላይ የልጆችን የሁለት ልጆች እናቴ ነች ተላያየን ልጅ ያሁን አስለት ያክፍለው ይማሩ ቀልድም አይደለም ግን የሱ ጉዳይ ትልቅ ነገር ነው አንድ ክርስቲያን ሌላ አምስት ሌላ ባል እንዳያገማ ሰው ይቸገራል ከ16 አመት ቆይታ በኋላ የልጆቼ እናት የምወዳን ባለቤቴ አዲስ ምስት አግብቶ ሰው ከሚደሰት በላይ እግዚአብሔር ሲሙ ይባላል ሌላ ሰው አንተ ብታገማ ምንም ደስ አይልም አይልም ልጆችም ደስ አይሉም እውነት ነው እውነት ነው እዚህ ትልቅ ነው እኔ አሁን ስታይ ልጅ ነው የሚመስለው ልጅ ግን ያስራጃብል ተማሪ ትልቅ ነው አንተ ልጅ እኔ ልጅ ሁለት ልጅ አለኝ ከሷ ነው ወለድከው አዎ ሰይጣን እንግዲህ የማይሰራ ነገር የለም አላያየን ደሞ እግዚአብሔር ጣልቃ ገባ መለሰ እንደዳሪ መለሰ ጌታ ይባረክ እንኳን ጌታ ይረዳ አሁንም የጸና ይሁን በሰላም ትመጣለች ገና 3 ወልዳለች አሜን ቻው ወለድ ደስ ያለው ለጌታ ያጨበጨባል ሃሌሉያ እስቀኛችሁን ከፈርጉስም በጌታ በኢየሱስም ከኢትዮጵያ ምድር የትዳር ችግር ሁሉ በብዙ በትዝ እህ ችግር እንዳለ ታወቃል እኔ ዛሬ እጸልያለሁ በኢየሱስም ፍቺ አይሆነ አሜን ክፉ አገኛቸው እስቀኝ ከፈርግና የምወደው የነን ነገር በኢየሱስም ረስ ኢየሱስ ከእጅ አይወጣም በሰንደ እጅ አይወጣም እስ አንደ ከእጅ አይወጣም በሰንደ እጅና ወዛ ወዝና ምርኮ ይመለሳ ታሪክ ይቀየራል